በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ምሕረት ቸርነት ይቅርታ ሳይለየን በዚህ ሰዓት ደግሞ እንድንደርስ ስለረዳን እናመሰግናለን። ለነቢያት ለሐዋርያት ለሊቃውንት የገለጸ መንፈስ ቅዱስ ለእኛም ደግሞ እንዲገልጽልን እንለምንሃለን። እግዚአብሔር አምላካችን ያለንን ሁሉ አንተ ታውቃለህ። ስለዚህ ጥበቡንና ማስተዋሉን እንድትሰጠን ፈቃድ ይሁንልን። ብፁዕ አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅና ባህር ዳርና አካባቢ ሀገረ ስብከት ሊቀ ጳጳስ፣ የተከበራችሁ የሚዲያ ሰዎች፣ የተወደዳችሁ ኢትዮጵያውያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በሙሉ፣ ከሁሉ አስቀድሞ በዓሉን ባለፉት 3-4 በዓላት እግዚአብሔር በሰላም አሳልፎልን ሁሉ ነገር በሰላም በመጠናቀቁ እግዚአብሔር እናመሰግናለን። እናንተም በየቦታው ስራ የሰራችሁ ለበዓሉ ድምቀት ሰላማዊነት የሰራችሁ የጸጥታ ሰራተኞች፣ ወጣቶች፣ ሁላችሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በእግዚአብሔር ስም እናመሰግናለን። እንኳን ደስ ያላችሁም እንላለን። እግዚአብሔር ይባርክልን። ዛሬ ደግሞ በዓሉን በሰላም አሳልፈን ደስታችን ሳንጨርስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አደጋ ተከስቷል። ይህም አደጋ የተወሰኑ አባቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ቅዱስ ሲኖዶስ በሚዳፈር መልኩ መፈንቅለ ሲኖዶስ አድርገው ጳጳሳት ሹመናል ብለው በመናገራቸው በማወጃቸው ምክንያት ካሁን ቀደም ብፁዕ ዋና ስራ አስኪያጁ ቅዱስ ፓትርያርካችን መግለጫ ሰጥተዋል። የቅዱስ ሲኖዶስ አባላት ጥሪ ተደርጎላቸዋል። አሁንም ያንን ለማጠንከር ነው ይሄ የአሁኑ ማሳሰቢያ። በመጀመሪያ በዓለም ዙሪያ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባላት በሙሉ ነገ ማታ ጀምሮ ጸሎት ስለሚደረግ ዛሬ ነገ ጧትና ዛሬ እዚህ ገብታችሁ እንድታድሩ በቤተክርስቲያን ስም ጥሪ አድርገናል። ቅዱስነታቸውም አባታዊ መመሪያና ጥሪ አቅርበዋል። ብፁዕነታቸውም እንደዚሁ እናርገዋል። አሁንም ይህንን ነው እኔም ደግሞ ይህንኑ ነው። ይህ ጊዜ በጣም በጣም ወሳኝ ጊዜ ስለሆነ በዚህ ጊዜ ቤተክርስቲያን አደጋ ላይ ስለሆነች በዚህ አደጋ ጊዜ ሁላችንም አንድ ሁነን ቤተክርስቲያናችንን መጠበቅና ቀኖናዊና ዶግማዊ ዶክትሪናችንና ስርዓታችን መጠበቅ ስላለብን ሁላችሁም የቅዱስ ሲኖዶስ አባላት ዛሬ እና ነገ ጧት ገብታችሁ እንድታድሩ። በዚህ አጋጣሚ ምናልባት በውጭ ሀገር ያሉ አባቶች የትኬት የምን ችግር አንዳንዶች እንዳሉ እየሰማሁ ነው። ምናልባት የኢትዮጵያ አየር መንገድ ይህንን ፈቃደኛ ሆኑ ቅድሚያ እንዲሰጣቸው በዚህ አጋጣሚ ጥሪ ማቅረብ እወዳለሁ። የኢትዮጵያ አየር መንገድ ባለበት ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በሚጠይቁበት ጊዜ ቅድሚያ እንዲሰጡልን በእግዚአብሔር ስም እንጠይቃለን። ይሄ ዋናው ነገር ነው። ሁሉም እንዲገቡ በአስቸኳይ ይህን እንድታደርጉልን በእግዚአብሔር ስም ጥሪ እናቀርባለን። በሁለተኛ ደረጃ የመንግስት አካላት በተለይም ጸጥታን በሚመለከት እስካሁን ድረስ እንደምናየው በዚህ በበሩም በእያንዳንዱ አካባቢ የፖሊስ ጥበቃዎች ነበሩ። አሁን ግን ከዛሬ ጀምሮ በምን እንደተሆነ አይታወቅም፣ እነዚህ ፖሊሶች ተነስተዋል ከየቦታው። ይሄ መንግስትንም የሚመለከት ስለሆነ በየትኛውም ቦታ ጸጥታን ማስጠበቅ የመንግስት ግዴታም ኃላፊነትም ስለሆነ እንደገና በዚህ አጋጣሚ ጸጥታ እንድታስከብሩ በቤተክርስቲያን ስም እንጠይቃለን። ይሄ የመንግስት ስራ ነው፣ የኛ ስራ አይደለም። እኛ ወታደር የለንም፣ ፖሊስ የለንም። እኛ መስቀላችን ብቻ ነው ያለን። ይሄንን እናንተ ግን ህዝብን ማስጠበቅና ጸጥታን ማስጠበቅ የመንግስት ኃላፊነት ስለሆነ በተለይም የአዲስ አበባ ፖሊስ እና ፌዴራል ፖሊስ በየቦታውም ያላችሁ የፖሊስ አባላት፣ የጸጥታ አባላት ይህንን ነገር እንድታስጠብቁ በቤተክርስቲያን ስም አደራ እንላለን። ሌላው ነገ ማታ ጀምሮ አጠቃላይ ጸሎት የጸሎት ፕሮግራም አለ። ቅድስት ማርያም ቤተክርስቲያን ያው ሁልጊዜ በሚደረገው የቅዱስ ሲኖዶስ ስብሰባ ሲጀመር በጸሎት መጀመር ስላለበት ነገ ማታ ከ10 ሰዓት ጀምሮ የጸሎት ፕሮግራም አለ። ይሄ ብፁዓን ሊቃነ ጳጳሳትን ብቻ የሚመለከት ነው እና ሌሎች ምናልባት የመምሪያ ኃላፊዎች ይሆናል እንጂ ሌላ የለም። ብፁዓን ሊቃነ ጳጳሳት ግን ነገ ልክ ከ10 ሰዓት መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ያው ሁልጊዜ በሚደረግበት ማለት ነው ከዚያ እንድትገኙ አደራ እንላለን። ሌላው እንግዲህ ምዕመናን በየቦታው ይህንን ምክንያት አድርጎ ምንም አይነት ነገር ቢፈጠር በጸጥታና በጸሎት በትህትና ሆናችሁ መጠበቅ ነው እንጂ ሌላ በዚህ ጉዳይ ላይ መናደድም መበሳጨትም ኃይለ ቃል መናገርም ምንም አስፈላጊ አይደለም። ይህንን ቤተክርስቲያን ራሷ ታከናውናለች።
የቅዱስ ሲኖዶስ አባላት እኛም ራሳችን እናከናውናለን ካቅማችን በላይ ሲሆን ብቻ ነው እንጠይቃችሁ በተረፈ ግን በየቦታው ያላችሁ ቤተክርስቲያናችሁን ጠብቁ ጸሎታችሁን አድርጉ ከነገ ጀምሮ በቅዱስነታቸው የጸሎት አዋጅ ይታወጃል ለሶስት ቀን ያህል ሱባኤ ይደረጋል ይሄንን በነገ ነው የምናውጀው ይሄንን ግን እናንተ በጸጥታና በሰላም ሆናችሁ ስራችሁን እንድትሰሩ አደራ እንላለን እንግዲህ ዛሬው ሐሳባችን ይሄንን የሚመስል ነው ምናልባት ብዙ አባታችን የሚጨምሩት ነገር ካለ ጨምረው ማሳሰቢያ ቢሰጡ እግዚአብሔር ይስጥልኝ አስቀድሰን አደረና ካሚን ብዙ አባታችን አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጽፈት ቤት ዋና ጸሐፊና የኒውዮርክ አካባቢው ሀገረ ስብከት ሊቀ ጳጳስ የተከበራችሁ አባቶች እናቶች ወንድሞች እህቶች በአጠቃላይ ኢትዮጵያውያን ወገኖችና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች በሙሉ እንደተባለው ብፁዕነታቸው እንደገለጹት በዓለ ጥምቀቱን እንደ እግዚአብሔር ፈቃድ ልዩ በሆነ መልኩ አክብረናል እግዚአብሔር እናመሰግነዋለን በበዓለ ጥምቀቱም የጸጥታ ክፍሉ የመንግስት አካላት ሙስሊም ወገኖቻችን ሳይቀሩ እንደው ተደርጎ የማይታወቀውን ውሃ በማቅረብ በመመገብ በማቅረብ በማዘጋጀት መንገድ በመጥረግ የተደረገው በዓል እጅግ የሚያኮራ ነው በዚህ እግዚአብሔርን ማመስግነናል ሁሉንም አሁንም ቤተክርስቲያን ታመሰግናለች ጥንትም የኢትዮጵያ ቤተክርስቲያን እንደዚህ ተስማምታ በፍቅር በሰላም በአንድነት የመኖር ምሳሌ ነች ሌሎችም እንደዚሁ በተመሳሳይ ኢትዮጵያውያን ወገኖች ይሄ ነው የኢትዮጵያዊነት መገለጫቸውም አንድነት ሰላም ፍቅር ሁሉም በየሃይማኖቱ ተጠብቆ ተከባብሮ መኖር ነው ባሁን ወቅት ግን ባለፈውም በቅዱስነታቸው እንደተሰጠ መግለጫ እኔም በበኩሌ እንዳስተላልፍኩት መልእክት የቅዱስ ሲኖዶስ አባላት ጥሪ ተላልፎላቸዋል በአብዛኛውም የቅዱስ ሲኖዶሱ አባላት ገብተዋል ጥቂቶቹ ደግሞ ዛሬም ነገም ይገባሉ ብለን እንጠብቃለን የቀሩት ብፁዕነታቸው እንደተናገሩት በዚህ ላይ ግን ተጨማሪ ላደርገው የምፈልገው እኔም አንደኛ መንግስት ኃላፊነት አለበት ተቋምን የመጠበቅ ኃላፊነት የመንግስት ነው ከዚህ መቼውንም መሸሽ አይቻልም ህግ ስለሆነ ስርዓት ስለሆነ በዛሬው ዕለት ያየነውም የሰማነውም ነገር ቢኖር በሙሉ ጥበቃ ያደርጉ የነበሩ ሁሉ ሲተባበሩን የነበሩ ሁሉ በቃ ተዋቸው ተብሎ አዛዡ ማን እንደሆነ በማናውቀው ሂደዋል ይሄ ማለት ችግር ቢፈጠር እንደፈለገ ይሁኑ የሚል የሚያስመስል ስለሆነ ወደ ቀደመ ክብሯ ቤተክርስቲያኒቷን በመጠበቅና በማስተበቅ ሰላሙን በማስፈን መንግስት ኃላፊነቱን እንዲወጣ ዛሬም ደግመን በቅድስት ቤተክርስቲያን ስም እንጠይቃለን ቤተክርስቲያን ሃይማኖቷን እየጠበቀች እያስጠበቀች እንጂ የፖለቲካ ስራ እየሰራች አይደለም ከፖለቲካ ማላማ ጋራ ግንኙነት የላትም መገዛት ባለባት ሁሉ ትገዛለች ለመንግስት በሚያደርገው በጎ ስራም ደግሞ እስካሁን ድረስ እያመሰገነ ነው የዛሬው ግን በተበበረም ደረጃ ከላይ ትዛዛል ተሰጠንም የሚሉ በአንዳንድ ወረዳ ጽፈት ቤቶች ደርሰውናል ትዛዝን ጠብቃለን የሚል ነው ይህ ማለት የሚያሳየው ከለላውን ጥበቃውን ማንሳቱን ስለሆነ ኃላፊነቱን ሙሉ በሙሉ እንዲወጣ በቅድስት ኦርቶዶክሳዊ ተዋህዶ ቤተክርስቲያን ስም ጥሪያችንን በጥብቅ እናስተላልፋለን ቤተክርስቲያን የራሷን ችግር ራሷን እንድትፈታ ነጻነቷን መስጠት ተገቢም ነው የሚያስደንቅም ነው የሚያስመሰግንም ነው ምክንያቱም ቤተክርስቲያን የራሷ ህግና ስርዓት ቀኖና ስላላት በዚያ ችግሯን ተፍታ መልካም ነው ችግሮች እንዳይፈጠሩ ደግሞ ወንጀል እንዳይፈጸም ደግሞ መጠበቅ የመንግስት ድርሻ ነው በዚህ ማንኛውም ኃላፊነት ያለው ሁሉ ሊወጣ ይገባዋል በመገፋፋቱ የትም ስለማያደርስ ስለማይጠቅም ኃይማኖት ነውና አደራ እንላለን በሁለተኛ ደረጃ ሊቃውንተ ቤተክርስቲያን ካህናት ምእመናን አባቶች እናቶች ወንድሞች እህቶች ወጣቶች በሙሉ
እጅግ በተረጋጋ መልኩ ቅዱስ ሲኖዶስ የሚወስነውን ውሳኔ መጠበቅ የመጀመሪያውም የመጨረሻውም ኃላፊነት ነው። ምክንያቱም ቤተክርስቲያን የምትመረው በቅዱስ ሲኖዶስ ነው። አዎ የቤተክርስቲያን ክብር በመነካቱ ሊያስቆጣል ያስቆጣልም ያስቆጣም ይችላል ነገሩም ያሳዝናል የሆነ ሆኖ ግን ፈተና በመጣ ቁጥር ለፈተናው ምክንያት ሆኖ መገኘት አስፈላጊ ሊሆን አይችልምና ሁላችሁም በተረጋጋ መልኩ አብያተ ክርስቲያናቱን እንድትጠብቁ በተለይ በተለይ ባለኝ መረጃ ተመሳስለው የሚገቡ አድርገውት የማያውቁትን ማተብ ማተብ የሚያደርጉ አጣፍተውት የማያውቁትን ነጠላ ነጠላ አጣፍተው ተመሳስለው የሚገቡ ግጭት ለመፍጠር የሚንቀሳቀሱ እንዳሉ እንደ ኃላፊነቴ መረጃ አለኝ። ስለዚህ ይህንን አጠበቅ ከውስጥ እኛ እንጠብቃለን ማን ምን እንደሆነ መከታተል የኛ ድርሻ ነው ከውጭና ከውስጥም ሁለቱንም ጎን የመጠበቅ ትልቁ ኃላፊነት ደግሞ የመንግስት ነው ከጸጥታው ክፍል ጋራ በመግባባት በመናበብ እውነትንና ለእውነት ብቻ የሀገርን ክብር በሚጠብቅ በሚያስጠብቅ ሃይማኖቱን እንደ ሃይማኖት በፍጹምነት ወደ ዘመን ሊያሸጋግር የሚችለውን ስራ እንድንሰራ ዛሬም በቤተ ክርስቲያን ስም አደራ ላለሁኝ እንግዲህ ገጠመኝ ታሪክ ሆነና ብፁዕ አባታችንና እኔ በተደጋጋሚ ቅዱስነታቸው የመሩን በተደጋጋሚ ያው እየጮህን ነው ያለነው ይሁሉ ችግር ያልፋል የማያልፍ ችግር ፈጽሞ የለም እንግዲህ ሌላው ውሳኔ የቅዱስ ሲኖዶስ ድርሻ ስለሆነ የቅዱስ ሲኖዶስን ለቅዱስ ሲኖዶስን ተዋለን የኛ ለኛ በእኛ ደረጃ የሚሰሩትን እኛ መስራት ስላለብን ሁላችሁም በአገር ውስጥም በአገር ውጭም ያላችሁ ኢትዮጵያውያን ወገኖችም በሙሉ የኢትዮጵያ ቤተክርስቲያን ባለውለታ ያልሆነችለት ማንም ኢትዮጵያዊ የለም የኢትዮጵያ ቤተክርስቲያን መናድ መፍረስ ግንባ መነቅነቅ ወይም ማፍረስ እንጃ እንግዲህ ይሄ በሌላ መልኩ ልክ ምንድነው መፈንቅለ መንግስት እንዲሉ መፈንቅለ ሲኖዶስ መደረጉን አትጠራጠሩ ይሄንን መጠራጠር የለብንም ምናልባት መንበሩ አለመወረሱ ካልሆነ በስተቀር ይሄን ተነስተ ማን ነው የሚወስን ሲኖዶስ ነው ስለዚህ ቤተክርስቲያን ስርዓት አላት ስርዓቷን በራሷ ነጻነቷን ይዛ በነጻነቷ እንድትወጣ ግድ ነው ስለዚህ አንዳንዶቹ ጣልቃ በመግባት ማን እንደላካቸው የማይታወቁ ለምንና እንዴት እንደሆነ የማይታወቁ ግራ ለማጋባትም የሚንቀሳቀሱ ሰዎች እንዳሉ ሳንጠቁማን አልፈም ሁሉም በማይመለከተው እንዳይገባ ለሰላምና ለፍቅር ለሀገር አንድነት ለወገን ክብር ለቅድስት ቤተክርስቲያን ለዓላዊነት መቆም ቁጥር 1 የመንግስት ነው ሌላው ደግሞ የህዝቡ በሙሉ ነው እንግዲህ ኢትዮጵያ ቤተክርስቲያን ባለፈው ቅዱስ ሲኖዶስ ለሁለት ተከፍሎ በነበረበት የቀድሞ የብፁዕ ቅዱስ ፓትርያርክ አቡነ መርቆሪዮስና አሁን ኢትዮጵያ ውስጥ የምትገኙ ቤተክርስቲያን በተከፈለበት ሰዓት ክብር ጠቅላይ ሚኒስትሩ የሰሩት የማይረሳ ታላቅ ውለታ ነው ምን ጊዜም እንናገረዋለን የኢትዮጵያ ቤተክርስቲያን ደግሜ ላልህን ቃል የሳቸው ቃል ስለሆነ ሀገርናት ሀገር ደግሞ አይፈርስም ሌላውን ማስተማር መምከር ነው ያሉና ይህ በሳቸው ዘመን ፈጽሞ ይሆናልን ብለን እኛም ስለማናስብ ምናልባት በመንግስት ስም ሌላ ሌላ ሥራ እንሰራለን የሚሉ ካሉ ክብር ጠቅላይ ሚኒስትሩም እጃቸውን ሰንዝረው ጀሯቸውን ሰጥተው የቅድስት ቤተክርስቲያን ሰላም እንዲጠበቅ የቅዱስ ሲኖዶስ ውሳኔ ለቅዱስ ሲኖዶስ በመተው ስራቸውን እንዲሰሩ በዚህው አጋጣሚ ጥሪያችንን እናስተላልፋለን አመሰግናለሁ እግዚአብሔር ይስጥልን ቃልዎት ያሰማልን ብፁዕ አባታችን እንግዲህ ሁላችሁም እንደሰማችሁት መንግስትን በመንግስትነት ህዝቡን በህዝብነት እኛም ባለን የሥራ ተላላኪነት ሁላችንም እንሰራለን ይሄ ለፈተና የመጣ ነው ደሞ ፈተናውን እናልፈዋለን እግዚአብሔር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አይጥልም ብለን እናምናለን 100% ይሄንን እግዚአብሔር ያደርጋል ሁላችሁም በጸሎት አስቡ ከነገ ጀምሮ ጸሎት አለ እግዚአብሔር አምላካችን አገራችንና ቤተክርስቲያናችን ይጠብቅ እግዚአብሔር ይስጥልን አመሰግናለን